በኢትዮጵያ፣ ኬንያና ሶማሊያ ቁጥሩ 22 ሚሊዮን የሚደርስ ህዝብ ለከፍተኛ ረሃብ መጋለጡን የዓለም ምግብ ፕሮግራም WFP አስታውቋል። አያይዞም ረሃብ ባስከተለው ጉዳትና በሚሊዮን የሚቆጠሩ የቤት እንስሳቶቻቸው በማለቃቸው የሚበሉት ምግብና ለከብቶቻቸው ውሃና ግጦሽ ፍለጋ ቁጥራቸው ከ7 ሚሊዮን በላይ የሚደርስ ሰዎች ቀያቸውን ጥለው ለመሰደድ መገደዳቸውን አመልክቷል። ለተከታታይ 5ኛ ዓመት የክረምቱ ዝናብ መጠን ዝቅተኛ በሚሆንባቸው በድርቁ የተመቱ አካባቢዎች እነኚህ አሃዞች በፍጥነት ሊያሻቅቡና ሁኔታዎችም ከዚህ ተባብሰው ሊቀጥሉ እንደሚችሉ WFP አስጠንቅቋል። ባለም የምግብ ፕሮግራም የምስራቅ አፍሪካ ዳይሬክተር ማይክል ዳንፎርድ በቅርቡ በሶማሊያና በሰሜን ኬንያ ያለውን ሁኔታ ቃኝተው ተመልሰዋል። ዳንፎርድ ኬንያ ዋና ከተማ ናይሮቢ ላይ በሰጡት አስተያየት ከ7 ሚሊዮን በላይ ሰዎች ለሰብአዊ ቀውስ በተጋለጡባት ሶማሊያ ያዩት አስከፊ ሁኔታ የተለየ ስሜት እንዳሳደረባቸው ተናግረዋል። በድርጅት ውስጥ ሲያገለግሉ በቆዩባቸው ባለፉት 21 ዓመታት ውስጥ ካዩት ሁሉ እጅግ የከፋ መሆኑን ነው ያመለከቱት። We have a real risk of famine. It hasn't been declared yet, but already there are over 200 ተጨባጭ የረሃብና ቸነፈር አደጋ ተደቅኗል። እስካሁን ይፋ ባይደረግም ቁጥራቸው ከ200,000 በላይ የሚሆኑ ሰዎች እጅግ ከፍተኛ የምግብ ዋስትና እጦት በተከሰተበት ቸነፈር መሰል ሁኔታ ውስጥ ነው የሚገኙት። ሌሎች ቁጥራቸው 1.4 ሚሊዮን የሚጠጉት ደግሞ ከተመሳሳይ ሁኔታ ውስጥ ሊገቡ አፋፍ ደርሰዋል። ስለሆነም የምናካሂደውን የረድኤት ስራ ከፍ ለማድረግና አስፈላጊውን የገንዘብ ማሰባሰብ ስለሁኔታው ማሳወቃችንን ካልቀጠልን የተፈራውን የከፋ ረሃብና የቸነፈር አደጋ መጋፈጣችን የማይቀር ይሆናል የሚል ስጋት አለኝ። ዳንፎርድ አያይዘውም በሶማሊያ ያዩት ሁኔታ እንደ አውሮፓውያን የዘመን አቆጣጠር በ2011 ዓመተ ምህረት በዚያች ሀገር የተከሰተውንና ከፊሉም ህፃናት የሆኑበትን ቁጥሩ 250,000 የሚደርሰው የፈጀውን ረሃብ የሚያስታውስ ነው ብለዋል። ድርጅታቸው በጅቡቲ፣ በኢትዮጵያ፣ በኬንያና በሶማሊያ 8.5 ሚሊዮን ህዝብ ለመድረስ ያዘውን ጥረት ጠቁመው ያዝነው የአውሮፓውያኑ 2022 ዓመተ ምህረት እስኪጠናቀቅ ባለው ጊዜ ውስጥ ለሚያቀርበው የነፍስ አድን እርዳታ 416 ሚሊዮን ዶላር እንደሚያስፈልገው አስረድተዋል። የተመጣጠነ ምግብ እጥረት በመላው አፍሪካ ቀንድ ከፍተኛ ደረጃ ላይ መድረሱም ይፋ ተደርጓል። የተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ እንዳመለከተው በኑስ አህጉሩ ቁጥራቸው 10 ሚሊዮን የሚደርሱ እድሜያቸው ከ5 ዓመት በታች የሆኑ ህፃናት ለተመጣጠነ ምግብ እጥረት ተጋልጠዋል። ከነኚህም ውስጥ 1.8 ሚሊዮን የሚጠጉት ለህይወት አስጊ ለሆነው ከፍተኛ የሰውነት መሟሸሽ የተዳረጉ ናቸው። የድርጅቱ ቃል አቀባይ ጄምስ ኤልደር እንደሚሉትም በቀጥታ አነጋገር በሚሊዮኖች የሚቆጠሩ የአፍሪካ ቀንድ ህፃናት ህይወታቸውን ለመነጠቅ ወትሮውን በቀላሉ ሊቋቋሙ ይችሉት የነበር አንድ ቀላል በሽታ በቂያቸው ነው። When you've got these terrifyingly high levels of severe acute malnutrition in children and that ያለ እጅግ አስደንጋጭና ከፍተኛ ደረጃ የደረሰ የተመጣጠነ ምግብ እጥረት በህፃናት ላይ ደርሶ በመተመለከተበት ወቅት እናም በዚያ ላይ እንደ ተቅማጥና ኮሌራ የመሳሰሉ ቀላል በሽታዎች እንኳን በወረርሽኝ መልክ ከተከሰከሱ የህፃናት ሞት መጠን እጅግ ዘግናኝ በሆነ ፍጥነት ሲያሻቅብ ማየታችን አይቀሬ ነው የሚሆነው። በአሁን ወቅት በዚህ ከፍተኛ ደረጃ በደረሰ የተመጣጠነ ምግብ እጥረት ባለበት ሁኔታ ውስጥ ካሉት ህፃናት መካከል ቁጥራቸው 1.8 ሚሊዮን የሚሆኑት በአፍሪካ ቀንድ አገሮች ውስጥ ነው የሚገኙት። በነኚህ አካባቢዎች የንጹህ አቅርቦት የሌለው ህዝብ ቁጥርም ባለፈው የካቲት ወር ከነበረበት 9 ሚሊዮን ወደ 15 ሚሊዮን ማሻቀቡን ኤልደር አመልክተዋል። የዓለም ህፃናት አድን ድርጅት ቀደም ሲል አስታውቆ የነበረውን የ119 ሚሊዮን ዶላር ያስቸኳይ ጊዜ ጥሪ ወደ 250 ሚሊዮን ዶላር ከፍ አድርጎታል። ይህም በክልሉ ውስጥ በከፍተኛ ፍጥነት እየተባባሰ የመጣውን የድርቁን ሁኔታና በአንጻሩም እያደገ የመጣውን የእርዳታ ፍላጎት የሚያሳይ ነው።